በስተቀር ኢየሱስ ክርስቶስ እኔ አለ እውነተኛ በር ነኝ፣ ካለ እኔ በስተቀር ወደ አብ ልትገቡ አትችሉም አለ። አንድ የምስራች ይዘንላችሁ መጥተናል ወገኖቼ። ይሄ ዘመን የመጨረሻው ዘመን ነው። ያለቀበት ነገር የተጠናቀቀበት ዘመን ነው። በመጽሐፍ ቅዱስ የተነገሩ ምሳሌዎች ሁሉ የሆኑበት ዘመን ነው። መጽሐፍ ሲናገር በመጨረሻው ዘመን መንግስት በመንግስት ላይ ይነሳል፣ ሰው በሰው ላይ ይነሳ ይላል። በዚህ ዘመን የሆነውን ነገር ሁሉ እንደዛ ነው። ይሄ የመጨረሻው ዘመን ከሆነ እንግዲያውስ በመጨረሻው ዘመን የፍርድ ወንበር አለ ወገኖቼ። ከዚህ ፍርድ ወንበር ልንድንበት የተገባ አንድ መንገድ አለ። መጽሐፍ እንደሚናገር ኢየሱስ ስለራሱ ሲናገር እንደዚህ አለ፣ እኔ አለ እውነትም ሕይወትም መንገድም ነኝ፣ ከኔ በቀር ካልሆነ በስተቀር ማንም ሰው ወደ አብ ሊቀርብ አይችልም። በዚህ ጎዳና ላይ የሚያስጨውን አንድ ነገር አለ። የቀመስነው ደግሞ የዳሰስነውን መጽሐፍ ቅዱስ ሲናገር ጴጥሮስ እንደዚህ አለ፣ የነካሁትን አለ የዳሰስኩትን ኢየሱስን እሰብክላችኋለሁ። ወገኖቼ የቀመስኩትን የዳሰስኩትን ሕይወቴን የቀየረውን እኔም አንድ ዘመን አንድ ወቅት ልክ እንደዚህ ሰዎች ወንጌል ሲናገሩ ሰምቼ ነው ይሄንን ወንጌል የተቀበልኩት። ወደዚህ የፍቅሩ መንግስት ከተቀላቀልኩ በኋላ ግን ራሴን ማንነቴን አስጣለኝ። አንድ ነገር ነግራቸዋለሁ። በዚህ ቀን በዚህ ሰዓት መጽሐፍ እንደሚናገር የመዳን ጊዜ አሁን ነው። ሁኔታው አልቋል፣ ጊዜው አልቋል። በጣም ብዙ ሰዎች ቆይ ነገ ብለው ለነገ ያሳድራሉ። ቆይ የሚቀጥለው ዓመት ይሄንን ነገር አድርጌ እንደዚህ ሆኜ እንደዛ ሆኜ ይላሉ። ይሄ የመጨረሻው ዘመን ነው። ዘመኑ ተገባጇል። ዘመኑ አልቋል። በክርስቶስ ኢየሱስ ያልዳነ ሰው በፍርድ ፊት ይቀርባል። በዚህ በመጨረሻው ዘመን ኢየሱስ ክርስቶስ ሲገለጥ በአንድ ነገር ላይ ሊፈርድ ይመጣል። እርሱም በኃጢአት ላይ ሊፈርድ ይመጣል። በኃጢአት ላይ ፈረደ ማለት የሰው ልጅ ከኃጢአት የሚድንበት መንገድ ተሰጥቶታል። እርሱም ኢየሱስ ክርስቶስ ይባላል። ይህንን ኢየሱስ ወደ ራሱ ወደ ህይወቱ ወደ ጤንነቱ ያስገባ ሰው ከዘላለም ሞት ይድናል። ከዘላለም ሞት ይድናል። ከዘላለም ሞት መዳኛ አንድ መንገድ አለ፣ ኢየሱስ ይባላል። ይህንን መጽሐፍ እንደሚናገር ማንም አለ በልቡ ቢያምን ሳይጠራጠር በአፉ ቢናገር ይድናል። ታውቃላችሁ፣ ለመዳን አንድ መንገድ አለ፣ እርሱም በልብ አምኖ ሳይጠራጠሩ በአፍ መመስከር ነው። መጽሐፍ ቅዱስ ሲናገር መዳናችን አለ ከስንፋት ይልቅ ቀርቦልናል። ምናልባት በእኔ ውስጥ ይሄ ጥሪ እየጠራች ሊሆን ይችላል። ምናልባት በእኔ ውስጥ ዛሬ ይሄ ድምፅ እየመጣላችሁ ሊሆን ይችላል። ይሄ ድምፅ ደግሞ ወደ ዘላለም ህይወት የሚያስገባችሁ፣ ወደ ዘላለም ፍቅር የሚያስገባችሁ፣ ወደ መንግስቱ ህይወት የሚቀላቀላችሁ ህይወት ነው። ኢየሱስ ክርስቶስ ይወዳቸዋል። ኢየሱስ ክርስቶስ ስለ ሰው ልጅ ኃጢአት ሲል በመስቀል ላይ ራቁቱን ሲንጠለጠል አላፈረም። ወዳጆቼ እዚህ አደባባይ ላይ ወጥተን የምንጮህበት ምክንያት ይሄ ነው። እርሱ ስለ እኔ ኃጢአት ሲል፣ ስለ አንቺ ኃጢአት ሲል ራቁቱን ሲንጠለጠል ካላፈረ እኛ ደግሞ የእሱን ጌትነት አዳኝነቱን ለመናገር አናፍርም። በዚህ በመጨረሻው ዘመን አንድ እውነት ልነግራችሁ መጥተናል። ይሄም ኢየሱስ ክርስቶስ ያድናል። ማካታዳ ሳላሲያ ካፕራዳሽያ ኢየሱስ የምስራች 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 አንድ የምስራች ልነግራችሁ መጥተናል። እርሱም ኢየሱስ ክርስቶስ ከዘላለም ሞት የመዳኛ መንገድ ነው። ሰው በክርስቶስ ኢየሱስ ካላመነ በስተቀር የሲኦል ወራሽ ነው። ከሲኦል ልትድኑ የምትችሉበት አንድ መንገድ አለ። እርሱም ኢየሱስ ክርስቶስ ይባላል። በመጽሐፍ ራሱን ኢየሱስ ሲናገር እኔ አለ ሕይወትም መንገድም ነኝ አለ፣ ከኔ በቀር ካልሆነ በስተቀር ሰው ወደ አብ ሊቀርብ አይችልም አለ። ኢየሱስ ክርስቶስ መንገድ ከሆነ ወደ አብ መቅረቢያ አንድ መንገድ አለ። እርሱም ኢየሱስ ክርስቶስ ይባላል። ሰው መጽሐፍ ሲናገር እንደዚህ አለ፣ በመስኮት የሚገባ አለ በትክክለኛ መንገድ አይደለም። እውነተኛ መንገድ በር ነው። በሩ ደግሞ ኢየሱስ ክርስቶስ ይባላል። ወዳጆቼ ይሄ ኢየሱስ ከነፍስም ከስጋም ተውሳችሁ ነው። ታውቃላችሁ፣ የሰው ልጅ በአንድ ነገር ታሟል። እርሱም ኃጢአት 5000 ብር ተበልቻለሁ። ዛሬ ማያስተው 5000 ብር በልቻለሁ። 5000 ብር ተበልቻለሁ። ማን ይበላል? አምስት ሺህ ብር የለኝም። ማን እኔ ያለኝ አንድ እውነት ነው። ናልንገርክ ያለኝ እውነት ነው።
ያለኝ አንድ እውነት ነው እሱም ኢየሱስ ክርስቶስ ይባላል ታውቃለህ መጽሐፍ ቅዱስ ይናገራል እኮ መጣፍ ቅዱስ ይናገር ምን እንደምታቃለ እነ ጴጥሮስ በቤተ መቅደስ ይመላለሱ ያን ሰው አግኝተውት ያሉት ነገር ይሄ ነው ብርና ወርቅ የለንም የምንሰጠ ግን ኢየሱስ አለን እኔ አሁን ብርና ወርቅ የምሰጠ የለኝም የምሰጠ ግን ኢየሱስ አለ ይሄ ኢየሱስ ደግሞ ቀላል ነው በልብ አምነ ባፈ በተመሰከረ የሥጋህን ብቻ ሳይሆን የመንፈስህንም ሕይወት ያድናል መዳኑ ቀርቦልሃል እጅህን አስተ ብቻ ከኔ ጋር ሁለታችሁንም ማለት ነው ሰላማችሁ ይደላል አለ እ ሁለታችሁም ከኔ ጋር በልባችሁ ኢየሱስ ክርስቶስ ጌታ እንደሆነ አምናችሁ ባፋችሁ በተመሰከሩ ትድናላችሁ ስለዚህ እጃችሁን አንሱና ከኔ ጋር አብረን እንጸልይ እጅ አንተም ፈቃደኛ ከሆንክ እጅህን አንሳና አብረን እንጸልይ ጌታ ሆይ እኔም ብሎ ጌታ ጌታ ሆይ ኃጢያቴን በደሌን መተላለፌን ይቅር በለኝ ከዚህ በኋላ ዓለምን ሰይጣንን ሥራውን ትቻለሁ አንተም ብቻ የህይወት ጌታ አዳኝ አድርጌ ተቀብያለሁ እግዚአብሔር አምላክ ሆይ ጸልያለሁ በኢየሱስ ስም እና ስልጣን ማክራታዲያ ነው ከዚህ በኋላ እ ተወዱኛል እኔም በጣም ወዳቸዋለሁ ወዳቸዋለሁ እኔም ወዳቸዋለሁ እ ወዳጆቼ አንድ የምስራች ልነግራችሁ በዚህ መተናል ይሄም መጽሐፍ እንደሚናገረው ይሄ ዘመን የመጨረሻው መጨረሻ ነው መጽሐፍ ቅዱስ ሲናገር ስለመጨረሻው ዘመን ሰው በሰው ላይ ይነሳል መንግስት በመንግስት ላይ ይነሳል ልጅ በእናት ላይ አባት በልጅ ላይ ይነሳል በመጨረሻው ዘመን የተነገሩት ምልክቶች ሁሉ ፍጻሜያቸውን አግኝተዋል አንድ የሚቀር ነገር ግን አለ የምንጠብቀው ተስፋ አለ እርሱም ተስፋችን የሆነው ኢየሱስ ክርስቶስ ይሄ ምድር ታውቃላችሁ ሁላችሁም በዚህ መንገድ ወደ ቤታችሁ ትሄዳላችሁ ሰው ሁሉ መዳረሻ አለው መዳረሻውን የሚያደርሰው ደግሞ መንገድ ነው የሰው ልጅ በመድር 70 ዓመት ከኖረ በኋላ የሰው ልጅ ሁሉ ይሞታል ከሞት በኋላ ሁለት አይነት መንገድ አለ ሰው ከሞተ በኋላ ወይ የዘላለም ሞት ወይ የዘላለም ህይወትን ያገኛል የዘላለም ህይወትን ለማግኘት ደግሞ አንድ ነው እርሱም በልጁ በክርስቶስ ኢየሱስ ማመን ነው በኢየሱስ ክርስቶስ ያመነ ሰው የዘላለም ህይወት አለው መጽሐፍ ሲናገር ማንም አለ ሳይጠራጠር በልቡ ቢያምን ባፉ ደግሞ ቢናገር አለ ይድናል ዩሲ የመዳኛ መንገዱ ሰው የተባለ ሰው ሁሉ በልቡ አምኖ ባፉ ከመሰከረ ይድናል እንወዳቸዋለን